እኚህ ደግሞ የእድሜ ሙሰኛ ምን አፈጣሉ በእግዚአብሔር። ዲያንች ምን ነው የምትሳደቢው? እዛው ጋር ከልጁ ጋር ያሉት ናቸው። አባባ እኛ ገና ጭራ አላልንም። እሺ አራንች ስንስራት ያዙ። ሺህ ሰው ሰውብን እኮ ነው አገርምሽ። ከሚባሎች ምናልባት የሚያውቁ መስሏቸው ሊሆን ይችላል። እንዴ እና እንደሚያውቁን ለማጣራት አንዴ ማየት አይበቃም እንዴ? እኚህ ቋምጦብን አስሬ ምላሳቸውን በማሽከርከር ብዛት ምላሳቸውን አጥወል ብሎት እንጥላቸው ላይ ሊለጠፍ እንዲ አረሼ አራይ ደብራል እንዴ አረከላ ማርገልኝ ቺኮቹን እንዴ ቺ አራይ ደብራል በጣም ተመስጠውብኛል። አታያቸውም እንዴ? ለእኔ ነው የሚሆነው፣ ለእኔ ነው የሚሆነው እየተባባሉ ሁለቱም እኮ። እርሱ ምንድን ነው የሚሆኑላቸው? ወላጅ አልባ ስለሆኑ አባት። እንደዛ ከሆነ ጥሩ ነው፣ ለእርሶም ለነፍሶት ይሆኑታል። ይለጥ ይመስላልና አሁን ስታምን እስቲ ምን ወላጅ አልባ ሰብሳቢ ይመስላል? አፍቅረው ነው እንጂ ዋጤው እርሶ ታዲያ አይገርምም እንዴ? በምን አረ ጭራሽ ሰውዬ ወደኛ ለመምጣት እያኮበኮቡልሽ ነው? ይምጣ መናገር የፈለጉት ተናግረው ይሄዳሉ። ሆ እኚህ የድሮ ስርዓት ቀመስ ስለሆኑ በማውራት ብቻ ላይ መለሱ ይችላሉ። ምን ያረጉ ይችላሉ? በማውራት ካልተሳካላቸው መረባቸውን ዘርግተው ጠለፋ ሊሞክሩ ይችላሉ። ማን ያውቃል? ፈረሳቸውን እኮ ውጪ ፓርክ አድርገውት ሊሆን ይችላል። ሞች ህግ ባለበት ሀገር ይሞክሯታ ተንጠልጥለው ዘብጥያ ነው የሚወዷት። እንኳን የጠለፈ የደፈረ ሶስት ምስክር በሚጠየቅበት ሀገር ህጉን እንኳን አልተማመንም። እኔና ለሁሉም ወንጀል ሶስት ምስክር የሚጠየቅ አይመስለኝም። በደንብ ይጠየቃል። ተደፍረሽ ስላላየሽ ነው። ተደፍረሽ ታውቂያለሽ እንዴ? ከየት አግኝቼ? ማን አድርስ ቀምሶ ወረኛ። ለማንኛውም እኔ ስለ ህግ የሰማሁት መረጃና ምስክር የሚያስፈልገው አንድ ንጹህ ሰው ከሚታሰር 20 ወንጀለኛ ቢለቀቅ ይሻላል ብለው ነው። አሀ ታዲያ ይህንን ሰምቶልኝ ነዋ ወንዱ አፈሙዙን ደቅኖ ደፋሪ ሆነው። ቆይ እኔ እኮ በድብቅ እንዲህ ሶስት ምስክር በተሰበሰበበት የሚደፍራት የአደፋፈር ትርኢት ሊያሳይ ነው እንዴ? ጉድ እኮ ነው ዘንድሮ። ተነስ ታጠበናት፣ ሂድ። ሊሄዱ ነው፣ ሂድና ክፈል። ለምንድን ነው የምንከፍልላቸው? ይህ ሰውዬ አሰልጠኛ እንዴ? ማሰማራ። ኧረ በእናትህ አትገጥጠኝ፣ ሂድና ክፈልላቸው። እንዴ ለእነሱ ከምንከፍል ስንት ውጭ የተቸገረ ሰው አለ እንዴ? ለእነሱ አንሰጥም? ወይኔ ውጭ ላለው ለነፍስ ነው የሚከፈለው፣ እዚህ ደግሞ ለስጋ ነው። አይገባም እንዴ? እሺ ይሳብ ከፍለው ምንድን ነው የሚጠቀሙት? ትቀልዳለህ? እና ዝም ብሎ ጥቅም ምናምን ብቻውንም አይደለም እንዴ? ትከፍላለህ፣ ስልክ ትቀበላለህ። አይገርምም? ያለበለዚያ ትተዋል። እሺ ከሰጡኝ ከሰጡኝ ይላል እንዴ? ወደ ነው የምትቀበለው? ያለበለዚያማ እንዳከብል እንዴ? ገንዘባችን ላይ ያለውን ጽሑፍ አታየውም እንዴ? ለምጪው እንዲከፈል ህግ ያስገድዳል ይላል። ትቀልዳለህ? ከሰጡ ትቀብላለህ፣ ካልሰጡ ትሸበልላል። አረንካው በእናት ሊሄዱ ነው። የኔ ነገር ብሩን ሳልቀበሉት ሄድኩኝ። አረ በናት ለሁለት መቶና ለሶስት መቶ ትገጥተኛለህ፣ ክፈል በኋላ ይሰጣል። ቁጭ በለው አትሉኝም? ቁጭ እላለሁ። ሰላም ነው? ያው ዶላር እባላለሁ። እንግዲህ ይቅርታ አድርጉልኝ። እዛ ጋ ያሉ ሰውዬ ይታያቸዋል? እኚህ ሊፖፕ የሚጠቡት ይሳም ከፍለው እኔም ብሏቸዋል። ይኸውልህ እንደምትላቸው ከጡረታው ላይ ቀንሶ ለእኛ ሂሳብ መክፈል በፈጣሪም ስለሚያስጠይቀን ይቅርብን እበላቸው። ሽ ዝም በላት እሷን። እሺ እናመሰግናለን በጣም። ሂሳብ ራሳችን ከፍላለን በልልን። እሺ ጡረተኛ አይደሉም ሀብታም ናቸው። ሀብታም ናቸው እንዴ? አዎ። ታዲያ እኛ ምን አገባን ሀብታም ቢሆን? ስመኝማ በእናትክ። ወይ ስንት ፎቅ አላቸው? አረ ፎቅ የላቸውም። ያው ማለቴ በስማቸው ምንም ፎቅ የላቸውም ለማለት ፈልጌ። ያው በስማቸው ካልሆነ ሰርቆ ነው የሚሆነው። የሆነም ችግር አልክፈሉ በላቸው በቃ። እሺ ያው ግን ስልክ ቁጥር ስጡኝና ልክፈልላችሁ። ማለቴ ስልክ ከሰጡ ነው ክፈል ያሉት። ስልካችን ምን ያደርግላችኋል? ቁልቁል ሊደምሩት ነው እንዲልሽ ነው እንዴ? ደግሞ ሁልክ ስመኝ፣ በአንድ ምግብና በሁለት ለስላሳ አያዋጣንም። ከፈለጉ መኪና ሰጥተው ይሞክሩን በላቸው። እሺ ላቸው። ይሁልክ ስመኝ ደግሞ ወይ የሀብታሞቹን ስታይል እናውቀዋለን። ሊቢሬው ችግር የለም እርሱ ጋር ይቀመጥ በላቸው። ሽ አቶ ጀመ መኪና የምን ሊቢሬ ነው የምታወሪው? ከተማ ላይ የምታዩ ሴት ሁሉ መኪና ገዝቶ ይመስልሻል? ሁሉም ባይገዛም ተከራይቶ የሚነዳ ይኖራል። ከዛ ውጪ ነርተሽ መልሽ የሚባል የሀብታሞች ጨዋታ ተጀምሯል ጓደኛዬ። አንቺ ልጅ የምታወሪው የምታደርግም ለእኔ በጣም አዲስ ነው። ለምን ብለው ነው መኪናው ነርተሽ መልሽ የሚሉት?
ሀብታሞቹ ብዙ መኪና ስላላቸው ለረጅም ጊዜ ሲቀመጥ ስለሚበላሽ ሞተር እንድታመቂላቸው መሰለኝ። ደሽ ፈር ከጥራስ መቆም እንዴ? ባክሽ መኪናው ከሚቀመጥ አንቺ ቀምጡኝ ብለው ነው እንድትነጁ የሚሰጡሽ። ማናት መኪና ለመንዳት ብላ ቀምጥ የምትሆነው? ኧረ ተይ በእኔ። አሁን እከሌ ብዬ ስም ጠርችል ታስፋጭሪ ነው እንዴ? ግን እኮ የቅምጥነቱን ስራ በአግባቡ ከተወጣሽ በሶማሊ ይወርላት ይችላል። ሰማይ ምድሩ ዝርብሽና እናኛም ቀምጥ እንድንሆነ መኪና ስጡን እምት? ኧረ እኔ እኮ አኔ ምግብ ቤት ዝም በሚባሉት አይነት ሀብታም ናቸው። ከምግብ ቤት ቢል የበለጠ መክፈል አይችሉ። በምን አወቅሽ እንዴ? ያስታውቃሉ። እነዛ መች እንደኚህ ቀን ሙሉ ቁጭ ብለው ጉርሻ ይቆጥራሉ። አይታሽ ከተመቸሻቸው አስልከው ቁልፍ ሰጥተውሽ ነው የሚሄዱት። አቅል አድራሻሽን ሳያውቁ መኪና ሰጥተውሽ ይዘሽ ብጠፊስ? ጓዴ ተጣፊያለሽ። መኪናው ራሱ እንደ ለማዳ ውሻ አነፍ ንፎ ያሉበት ድረስ ነው የሚያደርስሽ። አንቺ ራስሽ በዚህ ሁኔታ ሰውዬው ጋር አነፍንፈሽ መሄድሽ አይቀር። ኧረ እንኳን ሄጄባቸው ገና መኪና ሲጠየቁ አታያቸውም እንዴ? እናታቸው ሞት የተረዱ ይመስል ጨው መስለው እኮ ነው የሄዱት። ታዲያ ለሰው ልጅ መጀመሪያ ምግብ ነው። ለመኪና ሌላ ሰው ትፈልጊያለሽ? እኚህን ለሆድሽ ጠበቅ አድርገሽ አሏቸው። ኦ እኔ ይቅርብኝ እናቴ፣ እኔ ወደ ሲጠግብ ብዙ ነገር ነው የሚያምር።